በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታኅሳስ 8 ቀን ባላነገስ ቤተክርስቲያኑ መሰራት እንዳለበት ተነጋገር። የመጀመሪያውን 50 ብረት ገብረ መስቀል ኃይለ መስቀል እሳቸው ቻሉ። 50 ብረቱን ገዝተው ላኩልን። መሰረቱን አወጣን። የዚህ ደብር ካህናት ደግሞ በጸሎትም በሐዋርያነትም በጉልበት ስራ ይቺ ቤተክርስቲያን ካህናቱ ቆፍሮ መሰረት አወጥቶ ባለበት እየተገለገለ አሁን በመታወት ልክ ብዙ የእግዚአብሔር አገልጋይ የአቡነ ኪሮስ ወዳጆች በብሎኬት በሲሚንቶ በብረት በልዩ ልዩ ማቴሪያል ተረባርበው አግዘው አግዛችሁ እዚህ ደረጃ ላይ ደርሷል። ይሄ ሁሉ ሲሆን ለዚህ ቤተክርስቲያን በዚህ በደረሰበት ደረጃ ስታውት ለባለሙያ እስካሁን አንድ ብር አልተከፈለም። እንሰጣችኋለን፣ ህዝቡ ይከፍላችኋል፣ በጉልበታችሁ ስሩ፣ አንድ ቀን አንድ ህዝብ መጥቶ ሊከፍላችሁ ይችላል በሚል እነሱም በተስፋ እኛም በተስፋ እግዚአብሔር ፈቅዶ በመንፈስ ቅዱስ ቤተክርስቲያኑ እየተሰራ ነው። እንደምታውቁት ዝናብ እየመጣ ነው፣ ክረምት እየመጣ ነው። ቤተ መቅደሱ ተሰርቶ ተጠናቆ ሁሉም ህዝብ ውስጥ ገብቶ ማስቀደስ አለበት። በውጭ መጠለያ ተሰርቶ በመጠለያ መቀመጥ አለበት። እንግዲህ ጸጋው ይበዛላቸው። ከአንድ ብርም ከአንድ ሺህ ብርም ከአስር ሺህ ብርም ከሀምሳ ሺህ ብርም ከመቶ ሺህ ብርም ጀምሮ ትፈልጋለች ቤተክርስቲያኑ። አሸዋ ብዛት 4 ቢያጁ አሸዋ ያስፈልገናል። ጠጠር 2 ቢያጁ ያስፈልገናል። ሲሚንቶ 200 ኩንታል ያስፈልገናል። ብረት ባለ 10 30 ቤርጋ ያስፈልገናል። ብረት ባለ 8 60 ቤርጋ ያስፈልገናል። ብረት ባለ 12 48 ቤርጋ ያስፈልገናል። ብረት ባለ 14 38 ቤርጋ ያስፈልገናል። ብረት ባለ 16 12 ቤርጋ ያስፈልገናል። የፖንታ አጣና እንጨት አንድ አይዙዚ መኪና ያስፈልጋል። የኮረት ድንጋይ ብዛት 3 መኪና ያስፈልጋል። ጋራ ጋንቲ 8 መኪና ያስፈልጋል ማለት ነው። ስለዚህ ይህንን ለመርዳት የምትፈልጉ በውስጥም በውጭም ያላችሁ የእግዚአብሔር ቤተሰቦች፣ የጻድቁ ወዳጆች የቤተ ክርስቲያኑ አካውንት እንደሚከተለው አቀርባለሁ። የኢትዮጵያ ንግድ ባንክ 1030 27 37 847፣ አባይ ባንክ 16 42 11 98 08 35 40 12። ይህንን በመተባበር የጻድቁን ቤት የመድኃኔዓለምን ቤት እንድትሰሩ። ቤተ ክርስቲያኑ የሚገኝበት ቦሌ አራብሳ ምዕራፈ ቅዱሳን አቡነ ኪሮስ ቤተ ክርስቲያን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወደ ክቡር አባታችን። በጎ ስጦታዎች ሁሉ ከላይ ናቸው። ከእግዚአብሔር ብቻ ነው በጎ ስጦታ የሚገኘው። ከሰው የሚገኝ ነገር የለም። ከምድር ቅናት፣ ምቀኝነት፣ ክፋት ክፉ ነገር ነው ከዚህ ምድር ላይ የሚገኘው። ከሰማይ ግን በጎ ጠል አለ፣ በጎ ዝናብ አለ፣ በጎ በረከት አለ። እንዲህ ይላል። ሁለት ነገር ከላይ እንደምናገኝ ይነግረናል። ሁለት ነገር፣ አንድ በጎ ስጦታ ከላይ አለ፣ ሁለት ፍጹም በረከት ከላይ አለ። እግዚአብሔር ቆጥሮ ሰፍሮ አይሰጥም፣ ያፈሰዋል። እስቲ ዝናብ ሲዘንብ የዝናቦቹን ጠብታ ቆጥሮ የሚያውቅ ሰው አለ? ግን ያፈሰዋል። ክብር ለመድኃኔዓለም ይሁን። ሲያመስግኑ ምድሪቱ እስክትጠግብ ድረስ ዝናቡ ይፈሳል። ዝናቡ ይፈሳል፣ እህል ይበቅላል፣ ምርት ይታፈሳል። ክብር ለመድኃኔዓለም ይሁን። እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የሚገኘው በቦሌ አራብሳ ምዕራፈ ቅዱሳን አቡነ ኪሮስ
ቤተ ክርስቲያን ነው። ይህ ቤተ ክርስቲያን እንደምታዩት አሁን አባታችን እንደነገሩን ብረት ያስፈልጋል፣ ሲሚንቶ ያስፈልጋል፣ ድንጋይ ያስፈልጋል እና የሚያስፈልገው ነገር በዚህ በሰጣችሁ የባንክ ሂሳብ ቁጥር የትም ዓለም ላይ ሆናችሁ በቤተ ክርስቲያኗ ስም በንግድ ባንክ በአባይ ባንክ በማስገባት ይችን ቤተ ክርስቲያን ያቡነ ኪሮስን ያቡነ እጨጌን የመድኃኔዓለምን ቤተ ክርስቲያን ጨርሰን በቅርብ ቀን ውስጥ ለማስመረቅ እንድንችል አሻራችሁን እንድታሳርፉ መልእክቴ ነው። እግዚአብሔር አምላካችን ሰምተን ለመዳን ጸለየን ለመሰማት እንዲያበቃን ያምላካችን ቅዱስ ፈቃዱ ይሁንልን። ወደ ተራራው ጡ እንጨትንም አውጡ ቤቴንም ስሩ አለ። እኔም በዛ ከብራለሁ እኔም በዛ ገላለሁ። ዛሬ እግዚአብሔር ለምን እንዲህ አደርግ ምን ላለን? ምን ተደረገለትና? ሚገባው ተደርጎለታል። እርስ በርሳችን ተፈራርተን እርስ በርሳችን ተለያይተን እንዴት እግዚአብሔር በእኛ መካከል ይሆናል? አብ ወልድ መንፈስ ቅዱስ አንድ ስለሆኑ እስካሁን ዓለምን ያንቀጠቀጡ ይገዛሉ። አንዲት ቫይረስ ይወረውራሉ። እንደ ኮሮና ያለ እንደ ኤችአይቪ ያለ ድብልቅልቁን ያወጡታል። ምን ስለሆኑ? አብ ወልድን አክብሮ እንደ አብ ሆኖ ነው የሚኖር። መንፈስ ቅዱስም እንዲሁ። እግዚአብሔር አብ ሁሉን ያስገኘ እንኳን እኔ እንደ አባትነት ልሆን አይልም። እኔ ታላቅ ልሆን አይልም። እኩል ስለሆኑ እስካሁን ድረስ ስራቸው የገለለ ነው። ስለዚህ ምእመናን ወደ ተሰጠን ነገር መመለስ ነው። በሰው አለመቅናት ነው። ያለ እንዳይወሰድብን። እኔ ያለኝን አውቃለሁ። ያለችኝን ተከትዬ ነው መሄደው። እናንተ ደግሞ ምእመናኑ ተነሱና አንድ ቃል ግቡልኝ። ቁማችኋል። መድኃኔዓለም ያቁማችሁ። ድንግል ማርያም ትቁምላችሁ። አሜን። አሁን ያላችሁት በይሰሞልም ይሁን ከነገ ወዲያም ይሁን አንዳንድ ሺህ ብር ጠይቃችኋለሁ። አይዟችሁ፣ ብዙ አይደለም። አንድ ሺህ ብር ገብታችሁ አንድ ምግብ ጨርሳችሁ ነው የምትወጡት፣ ያውም መጠጡን ሳይጨምር። እስቲ አንዳንድ ሺህ ብር ሁላችሁም፣ ድሆቹም ሀብታው፣ ከዛ በላይ መስጠት ይቻላል። ከዛ በላይ ማድረግ ይቻላል። ብቻዬን ብረቱን እችላለሁ ማለት ይቻላል። ብቻዬን ሲሚንቶውን መቻል እችላለሁ ማለት ይቻላል። አሁን አንዲት እህት እግዚአብሔር የባረካት የቀደሳት ቤተሰቧን ይባርክላት፣ አቡነ ኪሮስ በቤቷ ሁልጊዜ ይግቡ፣ 10,000 ብር አሁን አስገብታለች በአካውንት። እልልበል ውስጥ ለቅዱስ አባታችን ለአቡነ ኪሮስ። የሚቀጥለው ሳምንት ቃሊቲ መጥምቀ መለኮት ቅዱስ ዮሐንስ። ቅዱስ ዮሐንስ አንገቱን ሄሮድስ ቆርጦት ነበር። አንገቱ 6 ክንፍ አውጥቶ በረረ በሰማይ ላይ። ክብር ለመድኃኔዓለም ይሁን። በሰማይ በረረ። 15 ዓመት አስተምሮ ሚያዝያ 15 ቀን አረፈ። ሚያዝያ 15 እዛ ነው ወርደን የምናከብረው። በጣም ደስ የሚል የሚገርም ጠበል ያለው እውር ያበራ ሙት ያነሳ። በቴሌቪዥንም አስተላልፌላችሁ ነበር ቀርጬ። ልዩ ቦታ ከከተማው የወጣ ከወንዙ ዳር የሆነ በረሃ ውስጥ ያለ የሚገርም ቦታ። አዎ መታችሁ ወደ ቃሊቲ ሳምንት አብረን እናከብራለን። ያ በኤልሳቤጥ ሆኖ በ6 ወሩ የዘለለ መጥምቀ መለኮት ዮሐንስ 7 ሀብተ ጸጋ ተሰጥቶታል። ደስ ይበላችሁ። ከሁሉ መድኃኔዓለም 7 ሀብተ ጸጋ ተሰጥቶታል። ሚያዝያ 15 ቀን የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ በዓል ይከበራልና ቅድም እርሳቸው እንዳሏችሁ በየትኛውም አቅጣጫ ስመጡ ከመገናኛ ቀጥታ ቃሊቲ ማሰልጠኛ የሚለውን ከያዛችሁ በኋላ ዳግማዊ ሸንኮራ መጥምቀ መለኮት ቅዱስ ዮሐንስ ብላችሁ ብትጠይቁ ትራንስፖርት ከመገናኛ ታገኛላችሁ። የሰማያዊ ቦታ ነው፣ የአርምሙ ቦታ ነው፣ ገዳማውያን ያሉበት ቦታ ነው። ስለዚህ እኔም እየመጣሁ ወንድሜን አባቴን እየመጣሁ አገለግላለሁ ማለት ነው። የድንኳኗ ማርያም ቁስቋም ማርያም እንግዲህ የምታውቁ ማለት ነው። በማንኛውም ቃሊቲ ማሰልጠኛ ስትደርሱ ውሃ ለማለያ ስትደርሱ ቅዱስ ዮሐንስ ብትሉ ዳግማዊ ሸንኮራ ነው፣ የሶማኤ ቦታ የአርመሙ ቦታ ነው እና በማማ ሚዲያ የምትከታተሉ በመላው ዓለም ያላችሁ፣ ስለዚህ በአዲስ አበባ ሀገረ ስብከት አቃቂ ቃሊቲ ክፍለ ከተማ ቃሊቲ ማሰልጠኛ ዳግማዊ ሸንኮራ ነው። የቁስቋሟ ማርያም አለች እና ተመጣላችሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። በዓሉን የሰላም የፍቅር የበረከት የአንድነት ያደርግልን።